እንኳን ወደ AKTube ኤሌክትሮኒክ መማሪያ ክፍል በሰላም መጣችሁ። ዛሬ የማቀርብላችሁ ትምህርት ገላጭ ቃላቶችን እንዴት መመስረት እንዳለብን እንመለከታለን። ትምህርቱን የማቀርብላችሁ መምህር ወንዲ የከበደ ባላለሁ። ፕሮግራሙን እንጀምራለን። አንድን ስም ማለት በቋንቋ ውስጥ የሰራን ስንሄድ አንድን ስም ለመግለጽ ወይንም የበለጠ ትኩረት ሰጥተን ገለጻ ማድረግ ሲያስፈልገን በእንግሊዘኛ ቋንቋ ውስጥ አድጀክቲቭ ብለን እንጠራቸውን ገላጭ ቃላቶች ወይንም ቅጽል ብለን እንጠራቸውን ቃላቶች መጠቀም ያስፈልገናል። ስለዚህ እያንዳንዱን እንመሰራቸው ወይ እንጠቅሳቸው ስሞች ውስጥ ስሙን ይበልጥ ለመግለጽ ስሙን ይበልጥ ለማብራራት የሚያስፈልጉን ቃላቶች ስንጠቀም የምንጠቀምባቸው ቃላቶች አድጀክቲቭ ብለን እንጠራቸዋለን። ስለዚህ አድጀክቲቭ በራሱ ቃል ሊሆን ይችላል። ይሄ ቃል ግን ከስም በፊት መጥቶ ስሙን ይበልጥ ሊያጎላው ሊገልጸው የሚችል መሆን ይኖርበታል። ስለዚህ አድጀክቲቭ ብለን ስንጠራ a word adjective wenum nazi ስምን ሊገልጹልን የሚችሉ ገላጭ የምንላቸው ቃላቶች ያስቀመጥነው ኖርድ ሊገልጹ ዲስክራይብ ሊያደርጉ የሚችሉ ወይንም የበለጠ ሊያብራሩ ክላሪፋይ ሊያደርጉ የሚችሉ ቃላቶች ነው እናገኛለን። ስለዚህ ስሞች ከስሞች በፊት ብዙ ጊዜ ራሳቸው ስሞቹን ይበልጥ ሊያጎላቸው ይበልጥ ሊገልጻቸው የሚችሉ ቃላቶች ይኖሩናል። እነዚህን ቃላቶች እንጠቀም አድጀክቲቭ ብለን ልንጠራቸው እንችላለን። ምናልባት ለምሳሌ ያክል እነዚህ ኖርዶች ለመጥቀስ ብንሞክር አጭር፣ ረጅም፣ ወፍራም፣ ቀጭን፣ ትልቅ፣ ትንሽ የምንላቸው ቃላቶች ይበልጥ የሆነን ስም የበለጠ ለማብራራት የበለጠ ለመግለጽ የምንጠቀምባቸው ቃላቶች ሆነው እናገኛቸዋለን። እነዚህ ቃላቶች ስሙን ይበልጥ የሚገልጹልን ስሙን ይበልጥ የሚያብራሩልን ከሆነ ደግሞ በእንግሊዘኛው አድጀክቲቭ ብለን የምንጠራቸው ናቸው። እዚህ አድጀክቲቭዎች ወይንም እነዚህ ገላጭ ቃላቶች ስሙን የተለየ ኦር ተጨማሪ መረጃዎችን ተጨማሪ ኢንፎርሜሽኖችን በመስጠት ይበልጥ የሚገልጹልን ቃላቶች ይሆናሉ። So it describes a noun by giving some information. ስለ አንድ ኦብጀክት ወይንም ስለ አንድ ነገር ወይንም ስለ አንድ ስም ተጨማሪ መረጃዎችን ተጨማሪ ኢንፎርሜሽኖችን በመስጠት ይበልጥ ስሙን ለማጉላት ዲስክራይብ ለማድረግ ለመግለጽ ወይም በጣም ለማብራራት የምንጠቀምበት ከሆነ ይሄንን ቃል አድጀክቲቭ ብለን በእንግሊዘኛው እንጠራቸዋለን።
ብዙ ጊዜ እነዚህ አጀክቲቮች የሚገለጹት ወይንም አንድን ኦብጀክት ሲገልጹልን የዛን ኦብጀክት ወይንም የዛን አካል የተለያዩ ነገሮች እንዲገልጽ ይችላል። ለምሳሌ አክል የዛን ኦብጀክት መጠኑን ሳይዙን ትልቅ ነው ትንሽ ነው ወፍራም ነው ቀጭን የሚሉትን ነገሮች ሳይዞችን ለመግለጽ ልንጠቀምበት እንችላለን። ከዛ ባለፈ ቅርጹን shape ብለን የምንጠራውን የዛን አካል የዛን ነገር የተለያዩ ቅርጾች ሊያሳይ የሚችል መግለጫዎች ወይም ገላጭ ቃላቶች ስንጠቀም adjective ብለን እንገልጻቸዋለን ወይንም እንጠቅሳቸዋለን። በተጨማሪ የአንድ ነገር ወይንም የአንድ አካል እድሜውን ለመግለጽ ትል ወጣት ህፃን ሽማግሌ ያን በመንገልጽበት ጊዜ አጀክቲቮች ናቸው ገላጮች ናቸው። ስለዚህ እድሜን ልንገልጽ እንችላለን። ወጣቱ ልጅ ወይንም ሽማግሌው ሰውዬ ብለን በመንገልጽበት ጊዜ ሰውየውን ወይንም ልጁን ይበልጥ እንድገልጽልን የተጠቀምንባቸው ገላጭ ቃላቶች ወጣት ወይንም ሽማግሌ የሚለው ይሆናሉ። ስለዚህ እነዚህ ቃላቶች በእንግሊዘኛ ቋንቋም ስንመለከታቸው ይበልጥ ስሙን የሚያጎሉ የሚገልጹ የሚያብራሩ ሆነው እናገኛቸዋለን። እነዚህን በእንግሊዘኛ ቋንቋ ውስጥ adjective ወይንም ገላጭ ቃላቶች ብለን እናስቀምጣቸዋለን። ከድሜ በተጨማሪ የተለያዩ ነገሮች አሁንም በadjectiveዎች ይገለጻሉ። ከለሩን ፈት ጥቁር መኪና ቀይ ጃኬት ያልን ብንሄድ እነዚህ ጥቁር ቀይ የሚሉት ከለርን የሚገልጹት ቀለምን የሚገልጹት ነገሮች adjective ናቸው ወይንም ገላጭ ቃላቶች ነው እናገኛቸዋለን። በሌላ መልኩ ከነዚህ ከቀለማቶችን በተጨማሪ የአንድ ነገር ኦሪጂኑን ሊገልጹልን ይችላሉ። ኦር የተሰራበትን ነገር ማቴሪያሉን ሊገልጹልን ይችላሉ። የእንጨት ጠረጴዛ የእንጨት ወንበር የብረት ጠረጴዛ የብረት ወንበር ብለን በምንጠቅስበት ጊዜ እቃዎቹ ወንበር ወይንም ጠረጴዛ ብለን የገለጽናቸው እቃዎች ከብረት ወይንም ከእንጨት የተሰሩ መሆናቸውን ይገልጽልናል። ስለዚህ እንጨት ወይ ብረት ብለን የጠቀስናቸው ቃላቶች ማቴሪያሉ እቃው የተሰራበትን ነገር የሚገልጹ ገላጭ ቃላቶች ወይንም adjective ብለን ልንጠቅሳቸው እንችላለን። ስለዚህ እነዚህ adjectiveዎች በጠቅላላው descriptive ወይንም ገላጭ ቃላቶች ብለን ልናስቀምጣቸው እንችላለን። ምሳሌ ማየት ብንሞክር እነዚህን ገላጭ ቃላቶች ስንመለከት የተለያዩ ገላጭ ቃላቶች እናያለን። short long old tall big thin yellow በየባስቀምጥ እነዚህ ቃላቶች ገላጭ ቃላቶች ሆነው እናገኛቸዋለን። ምክንያቱም short long ስል የዛን ነገር ያንድን አካል ሳይዙን የምንገልጽበት ሆኖ እናገኛቸዋለን። ስለዚህ ሳይዙን ክላሪፋይ የሚያደርግ ወይም የሚያብራራ የሚገልጽ ከሆነ ያ ቃል ገላጭ ብለን እንጠራዋለን። እድሜን old young ብለን በመንጠራበት ጊዜ እድሜን የሚገልጽም ከሆነ እንደዚሁ ገላጭ ወይንም adjective ብለን እናየዋለን። ስለዚህ የአንድን ነገር ውፍረቱን ቅጥነቱን ከለሩን እድሜውን ቅርጹን ሳይዙን የምንጠይቅበት የምንገልጽበት ይበልጥ የምናብራራበት ከሆነ ይሄ ቃል adjective ወይንም ገላጭ ቃል ነው ብለን ማስቀመጥ እንችላለን። ስለዚህ እዚህ ጋር የምንጠቅሳቸው እነዚህ ቃላቶች በጠቅላላው ስንመለከታቸው descriptive ናቸው ወይንም
ገላጭ ናቸው ብለን መናገር እንችላለን። እነዚህን ገላጭ ናቸው ብለን ስንናገር እነዚህ ቃላቶች ናቸው which is a word that describe the noun. እነዚህ ሁሉንም ስንመለከታቸው እያንዳንዳቸው ቃላቶች ናቸው። ቃላቶቹ ነው ግን ይበልጥ የሚገልጹልን ስሙን ወይንም የሆነን አካል ስም መሆን አለበት። ይህ ሲሆን እነዚህን አጀክቲቮች ወይንም እነዚህን ገላጭ ቃላቶች ዲስክሪፕቲቭ አጀክቲቭ ብለን መጥራት እንችላለን። ለምሳሌ ያክል የተወሰኑ ነገሮችን ማየት እንችላለን። ምሳሌ አንድ ብንመለከት it is big house ብንል ቤቱ ትልቅ መሆኑን እየገለጽን ነው። በራሱ ቤት ኦር ሃውስ የሚለውን ስንመለከት ናውን ነው። ይህን ናውን ይበልጥ የገለጸልን የቤቱን ሳይዝ ትልቅ ነው ትንሽ ነው የሚለውን ነገር ያብራራልን የገለጸልን ቃል ደግሞ አጀክቲቭ የምንለው ነው። ይሄ አጀክቲቭ ዲስክሪፕቲቭ ወይንም ገላጭ ቃል ብለን እንጠራዋለን። ስለዚህ ቢግ የሚለው ቃል እዚህ አረፍተ ነገር ውስጥ መኖር ቤቱን ግዝፈት ወይንም ትልቅነቱን ገልጾልናል። ስለዚህ በዚህ መልኩ እነዚህ አጀክቲቭ የምንላቸው ገላጭ ቃላቶችን ከስም በፊት በማስገባት ስሙን ይበልጥ የሚገልጹልን ወይም የሚያብራሩልን እንዲሆኑ ማድረግ እንችላለን። ሶ ስሙን ይበልጥ የሚያብራሩልን የሚገልጹልን ቃላቶችን ካገኘን ደግሞ እነዚህ ቃላቶች ገላጮች ወይንም አጀክቲቭ ብለን እንጠራቸዋለን። ሌላ ምሳሌ መጨመር ብንፈልግ this is a short dress ብንል ድሬስ እነዚህ ቦታ ላይ ስንመለከት ወይንም ቀሚስ የሚለው ቃል በራሱ ስም ነው። ያ ማለት ይሄ ናውን ነው። ይህንን ናውን የገለጸልን ኦር ይበልጥ ያብራራልን ደግሞ ከፊት ከስሙ በፊት ቀድሞ የገባው አጀክቲቭ የምንለው ቃል አለ። ይሄ አጀክቲቭ እዚህ ሾርት የምንለው ሲሆን የቀሚሱን ማጠር ይበልጥ ገልጾልናል። ስለዚህ በዚህ አረፍተ ነገር ውስጥ ሾርት የሚለው ወርድ ወይንም ቃል መኖር ቀሚሱን ይበልጥ ገልጾልናል። ሲገልጸውም ቀሚሱ አጭር መሆኑን ያሳያል። ስለዚህ this is a short dress ብለን ስንናገር በዚህ አረፍተ ነገር ውስጥ ገላጩ ቃል ሾርት የሚለው ሲሆን ስም ብለን የምናስበው ናውን ብለን የምንጠራው ደግሞ ድሬስ የሚለው ይሆናል ማለት ነው። ሌላ ምሳሌ ብንጨምር it is long dress ብለን ብናስቀምጥ አሁንም ድሬስ የሚለው ቃል በዚህ አረፍተ ነገር ውስጥ የሚያሳየን ስም መሆኑን ነው ወይንም ናውን መሆኑን ነው። ከዚህ በተጨማሪ ከስሙ በፊት ገብቶ ስሙን ይበልጥ የገለጸልን ቃል ኦር ሎንግ ብለን ያስቀምጥነው ቃል ስንመለከት ይሄ ደግሞ አጀክቲቭ ይሆናል። ስለዚህ it is a long dress ብለን ስናስቀምጥ በዚህ አረፍተ ነገር ውስጥ ከስሙ በፊት ገብቶ ይበልጥ ስሙን ረጅም ቀሚስ ብለን በመግለጽ ስሙን ይበልጥ እንዲገልጽልን ያደረገው ቃል ገላጭ ወይንም አጀክቲቭ ብለን ማስቀመጥ እንችላለን። እነዚህን አጀክቲቮች ስናስቀምጥ ወይንም አጀክቲቮችን ስንጽፍ
የተለየ ህግጋቶች የላቸውም ወይንም ጀነራል ሩል የምንላቸው ደንቦች ህግጋቶች የላቸውም። ነገር ግን በተለያዩ መንገዶች ቃላቶቹ ገላጭ መሆናቸውን መለየት የምንችልባቸው መንገዶች ይኖሩናል። ከነዚህ መንገዶች በቀላሉ ልንለያቸው የምንችልባቸው መንገዶች አንዱ በአረፍተ ነገር ውስጥ በዚህ አረፍተ ነገር ውስጥ ቃሉ ያለው ጥቅም እየገለጸ ያለው ጥቅም ስንመለከት ቃሉ ገላጭ ነው አይደለም የሚለውን መመልከት ወይንም መለየት እንችላለን። ከዛ ባለፈ በባህሪያቸው አንዳንድ ቃላቶች የመጨረሻ ኢንዲንጋቸው መጨረሻ ላይ ያለው የቃሉ አገባብ ላይ ያሉት ፊደላት ቃሉን ገላጭ ነው ገላጭ አይደለም የሚለውን ሊያመለክቱልን ይችላሉ። ስለዚህ እነዚህን አጀክቲቮች በመናስቀምጥበት ጊዜ አጀክቲቮችም በምንሰራበት ጊዜ የተለየ ህግ፣ ደንብ ወይንም ስርዓት አይኖራቸውም። ነገር ግን የምንለይባቸው ሁለት የተለያዩ መንገዶችን ማየት እንችላለን። ሶ የመጀመሪያው እነዚህን ገላጭ ቃላቶች የምንለይበት መንገድ ብዙ ጊዜ በአረፍተ ነገር ውስጥ ባላቸው ጠቀሜታ ይመሰረታል። በአረፍተ ነገር ውስጥ ያላቸውን ጠቀሜታ ስንመለከት ለምሳሌ ከኋላ ባስቀመጥናቸው ምሳሌዎች This is a short dress የሚል አረፍተ ነገር አለን። በዚህ አረፍተ ነገር ውስጥ እያንዳንዱን ቃላቶች ብንመለከት dress የሚለው ስም ሆኖ እናገኘዋለን። ከስሙ በፊት ገብቶ ደግሞ ስሙን ይበልጥ የገለጸው short or long ብለን ያስቀመጥናቸው ቃላቶች በዚህ አረፍተ ነገር ውስጥ ስሙን ይበልጥ ክላሪፋይ ማድረግ መግለጽ ኦር ይበልጥ ዲስክራይብ ማድረግ መሆኑን በግልጽ ያሳያሉ። ስለዚህ ከስሙ በፊት ገብተው ስሙን ይበልጥ እየገለጹልን ያሉትን ቃላቶች በማየት በራሳቸው ቃሎቹ አጀክቲቭ ወይንም ገላጭ ቃላት መሆናቸውን መለየት እንችላለን። ሁለተኛው አማራጭ ወይንም የምንለይበት ሁለተኛው መንገድ የእያንዳንዱ ቃላቶች የመጨረሻ ፊደላቶች ወይም ኢንዲንጋቸውን በመመልከት ይሆናል። ኢንዲንግስ ወይንም የቃላቶች የመጨረሻ ፊደላቶችን ስንመለከት ምናልባትም ስፊክስ ብለን ልንጠራው እንችላለን። እነዚህም በመመልከት ቃሉ አጀክቲቭ ነው አይደለም ወይንም ገላጭ ነው አይደለም የሚለውን መመልከት ኦር መለየት ያስችለናል። ዲስ አር ቲፒካል ኦፍ አጀክቲቭስ። ለምሳሌ እነዚህን በቃላቶች ደረጃ በአረፍተ ነገር ያሉትን ከላይ በተመለከትነው ምሳሌዎች ስንመለከት ከስሙ በፊት ገብተው ቃላቶቹ ገላጭ መሆናቸውን በትክክል መለየት ያስችለናል። ነገር ግን በሁለተኛው ወይንም የእያንዳንዱን ቃላቶች የመጨረሻ ፊደላት ወይንም
ኢንዲንጋቸውን ሰፊክሳቸውን በመመልከት ቃሉ ገላጭ ነው አይደለም የሚለውን መለየት እንዲሁ ያስችለናል። ይህን ለማድረግ ከዚህ በታች የምናያቸውን የተወሰኑ ሰፊክሶች እስኪ ለመመልከት እንሞክር። suffix ምሳሌ ሊሆን የሚችሉ ቃላቶችንም እንደዚሁ እያየናቸው መሄድ እንሞክራለን። ለምሳሌ ቃሉ a b l e ወይንም i b l e ላይ የሚጨርስ ከሆነ በዚህ የሚጨርሱ ቃላቶች ብዙ ጊዜ አጀክቲቭ ወይንም ገላጭ ቃላቶች መሆናቸውን መለየት ይቻላል። ለምሳሌ comfortable ምቾትን ይበልጥ ለመግለጽ የምንጠቀምበት ገላጭ ቃል ሆኖ እናገኘዋለን። readable able ነው የኛው able ነው መጨረሻው። ስለዚህ ይህ ቃል በራሱ ገላጭ ቃል መሆኑን መመልከት ይቻላል። invisible ብለን ስንጽፍ ደግሞ በible የሚጨርስ ይሆናል። ስለዚህ እነዚህ ቃላቶች የመጨረሻ ቃላቸው የመጨረሻ ሆሄዎቹ ሌተሮቻቸው able ወይንም ible የሚጨርሱ ከሆነ እነዚህ ቃላቶች ብዙውን ጊዜ ገላጭ ወይንም አጀክቲቭ ናቸው ብሎ ማስቀመጥ ይቻላል። ከዚህ በተጨማሪ ሌሎች ቃላቶችን በal ወይንም በ i a l የሚጨርሱ ከሆነ የመጨረሻዎቹ ፊደላቶቹ ወይንም ሆሄዎቹ ወይንም ሌተሮቹ በal ወይንም i a l የሚጨርሱ ቃላቶች ከሆኑ እነዚህ ቃላቶች አሁንም ገላጭ ወይንም አጀክቲቭ ብለን ማስቀመጥ እንችላለን። ለምሳሌ አክል የተወሰኑ ቃላቶችን ብናይ ኖርማል al ይጨርሳል። industrial industrial ስንል ial ይጨርሳል። ሌላኛው presidential ስንል በIAL ይጨርሳል። ስለዚህ ቃላቶቹ የመጨረሻ ፊደላቶች ወይም ሌተሮች AL ወይንም IAL የሚጨርሱ ከሆነ እነዚህ ቃላቶች ገላጭ መሆኑን ያሳዩናል። ስለዚህ ቃሎቹ በራሳቸው አጀክቲቭ ወይንም ገላጭ ብለን እንጠራቸው ይሆናሉ። ሌላ ተጨማሪዎችን ለማየት ብንሞክር የቃላቶቹ የመጨረሻ ሌተሮች ወይንም ፊደላት በf u l የሚጨርስ ከሆነ ይሄም ቃል እንዲሁ ገላጭ ቃል መሆኑን ያሳያል። ለምሳሌ harmful በf u l ይጨርሳል፣ ቃሉ ገላጭ መሆኑን እንዲሁ ያሳያል። beautiful ይህም በFUL የሚጨርስ ሲሆን ቃሉን ብቻ በመመልከት በመጨረሻ ኢንዲንጋቸውን የመጨረሻ ፊደላቶችን በመመልከት እነዚህ ቃላት ወይንም እነዚህ ወርዶች በራሳቸው አጀክቲቭ ወይንም ገላጭ መሆናቸውን ያሳያል። ለምሳሌ ብንጨምር peaceful የምንለውም እንዲሁ ቃሉን ብቻ በማየት ገላጭ መሆኑን መመልከት ይቻላል ማለት ነው።
ከዚህ በተጨማሪ ሌሎች ቃላቶችም እንዱ ነርቭ ኢንዲንጋቸው የተለዩ የሆኑ ወይንም እንደዚህ በግልጽ የሚታወቁ ገላጭ መሆናቸው በግልጽ የሚታወቁ ሌሎች ቃላቶችም ይገኛሉ። ለምሳሌ የመጨረሻ ሆሄ በአይሲ የሚጨርሱ ለማመልከት ብንሞክር ክላሲክ በአይሲ ይጨርሳል። romantic ባይሲ ይጨርሳል። ስለዚህ እነዚህ ክላሲክ romantic ብለን ስንናገር የመጨረሻ ኢንዲንጋቸው አይሲ ሆኖ እናገኛለን። ስለዚህ ቃላቶቹ በራሳቸው ገላጭ ወይንም adjective የምንላቸው መሆኑን ያሳያል። ሌላ ቃሎቹ የመጨረሻ ኢንዲንግ icl የሚጨርሱ ከሆነ እነዚህ ቃላቶችም በዚህ የሚጨርሱ ቃላቶች adjectiveዎች ወይንም ገላጭ ቃላቶች ሆነው እናገኛቸዋለን። ለምሳሌ political ብለን ብናስቀምጥ or ሌላ ብንጨምር ደግሞ አልፋቤቲካል ብለን ስንገልጽ እነዚህ አልፋቤቲካል የመጨረሻ ኢንዲንጉ ICAL ይሆናል። ፖለቲካል ብለንም ስንጽፍ የመጨረሻው ፊደላቶቹ or ሌተሮቹ ICAL ሆነው ይጨርሳሉ። በዚህ የሚጨርሱ ቃላቶች ካሉ አሁንም ገላጭ ወይንም adjective ብለን እናስቀምጣቸዋለን ማለት ነው። ከዚህ በተጨማሪ ሌሎች ቃላቶች i s h የሚጨርሱ ከሆኑ አሁንም እነዚህ ቃላቶች ለምሳሌ foolish childish ብለን ብናስቀምጥ እነዚህ ኢንዲንጎች ish መሆናቸው በራሱ ቃሉ adjective መሆኑን ወይንም ገላጭ መሆኑን ያመለክቱናል ማለት ነው። i v e ወይንም a t v e የሚጨርሱ ቃላቶችም እንዲሁ adjective መሆናቸውን ያሳያል። ለምሳሌ active ብለን ስንጽፍ ይሄ word የመጨረሻ ኢንዲንጎቹ i v e ሆኖ እናገኛቸዋለን። ስለዚህ ቃሉ በራሱ ገላጭ ወይንም adjective መሆኑን እንዲሁ ያሳየናል ማለት ነው። alternative ብለን ስንጽፍም የመጨረሻው ቃላቶቹ ive ይሆናሉ። ስለዚህ ቃሉ በራሱ adjective ወይንም ገላጭ መሆኑን ያሳየናል ማለት ነው። ሌሎች ቃላቶች የመጨረሻ ኢንዲንጋቸው e o u s ወይንም i o u s ወይንም o u s የሚጨርሱ ከሆኑ እነዚህም ቃላቶች እንዲሁ adjective መሆናቸውን መመልከት ይቻላል። ለምሳሌ ያክል spontaneous ብለን ብንጽፍ የመጨረሻው ኢንዲንጎቹ e o u s ይሆናል። ስለዚህ ቃሉ adjective መሆኑን
ያሳየናል ማለት ነው። አናክሽስ ብለንም ስንጽፍ አይ ኦ ዩ ኤስ ይጨርሳል። ስለዚህ ቃሉ አጀክቲቭ መሆኑን አሁንም ያሳየናል ማለት ነው። በተጨማሪም ፌመስ ብለን ስንጽፍ የመጨረሻዎቹ ኢንዲንጎቹ ኦ ዩ ኤስ ይሆናሉ። ስለዚህ ቃሉ በራሱ ገላጭ መሆኑን ያሳየናል ማለት ነው። ከዚህ በተጨማሪ አንዳንድ አጀክቲቮች ወይንም ገላጭ ቃላቶች የመጨረሻ ኢንዲንጋቸው ዋይ ሆኖ ልናገኘው እንችላለን። ለምሳሌ ያክል angry or we can say busy. እነዚህን ቃላቶች ስንመለከት በዋይ የሚጨርሱ ናቸው። በራሳቸው ግን ቃሎቹ ገላጭ መሆናቸውን መመልከት ያስችለናል ማለት ነው። ስለዚህ ዛሬ በተመለከትናቸው በተማርናቸው መሰረት አጀክቲቮች ወይንም ገላጭ ቃላቶች ብለን ስንናገር ቃላቶቹ እነዚህ ቃላቶቹ ከስም በፊት በመግባት ስሙን ይበልጥ የሚገልጹልን ይበልጥ የሚያብራሩልን መሆን ይኖርባቸዋል ማለት ነው። በዚህ ጊዜ ስሙን በሚገልጹበት ጊዜ ገላጭ የሆኑ ነገሮችን ያሳዩናል። ምናልባት ሳይዙን ይገልጻሉ፣ መጠኑን፣ ቅርጹን ይገልጻሉ፣ እድሜውን ይገልጻሉ፣ ቀለሙን ይገልጻሉ፣ የተሰራበትን ማቴሪያሉንም ጭምር በመግለጽ ከስሙ በፊት በመግባት ይበልጥ ያንን ነገር በተሻለ ሁኔታ ለመግለጽና ለማስቀመጥ ይጠቅሙናል ማለት ነው። ስለዚህ ከስሙ በፊት በመሆን ተጨማሪ መረጃዎችን በመጨመር ቃሉን ይበልጥ ወይንም ስሙን የሚገልጹልን ቃላቶች ሁሉንም ገላጭ ቃላቶች ወይንም አጀክቲቭ ብለን እንጠራቸዋለን ማለት ነው። እነዚህን ገላጭ ቃላቶች ወይንም አጀክቲቮች ስንመለከት ደግሞ በሁለት መልኩ መለየት እንችላለን። አንዱ በአረፍተ ነገር ውስጥ ቃሉ ያለው ጥቅም የሚሰጠውን ጥቅም በመመልከት ገላጭ ነው አይደለም የሚለውን መወሰን የምንችል ሲሆን ከዛ በተጨማሪ ያሉት ቃላቶች የመጨረሻ ኢንዲንጋቸውን ወይንም መጨረሻ ላይ ያሉትን ሆሄያቶች ፊደላቶች በመመልከት ቃሉ በገላጭ ነው አይደለም የሚሉትን መመልከት እንችላለን ማለት ነው። ይህን ስንመለከት የመጨረሻ ቃላቶቹ ABLE, IBLE, AL, IAL, FUL, IC, ICAL, ISH እና ሌሎችም እዚሁ ቦርድ ላይ የጠቀስኳቸውን አይነት ኢንዲንግ ወርድ ኢንዲንግ ያላቸው ወርዶች ሁሉንም ማለት እንችላለን ገላጭ ቃላቶች ወይንም አጀክቲቮች ብለን ማስቀመጥ እንችላለን። ስለዚህ ተማሪዎች እስካሁን ባየናቸው መሰረት ከስም በፊት እየገቡ ስሙን ይበልጥ የሚገልጹልን ቃላቶች አጀክቲቮች ወይንም ገላጭ ቃላቶች ብለን ጠርተናቸዋል። ስለዚህ ከዚህ በኋላ ባሉት ጊዜዎቻችሁ ከስሞቹ በፊት ይበልጥ የሚገልጻቸውን ቃላቶች በመጠቀም አጀክቲቮችን በመስራት እንድትለማመዱ እጋብዛችኋለሁ። ዛሬ በዚህ መልኩ የዛሬውን ቃላቶቹን ኦር ከስም በፊት በመግባት የሚገቡ ቃላቶችና ስሙን ይበልጥ የሚገልጹ ቃላቶች ወይንም ገላጭ ቃላት አጀክቲቭ ብለን የጠራናቸውን በምሳሌ ለመመልከት ሞክረናል። ስለዚህ ይህንም የትምህርት ክፍለ ጊዜ ላይክ ሼር በማድረግ ኤኬቲዩብ ላይ ላይክ እና ሼር በማድረግ ለጓደኞቻችሁ እንድደርስ ለሌሎችም እንድደርስ እንድትጋብዙ እጠይቃችኋለሁ። በቀጣዩ የትምህርት ክፍለ ጊዜ እስከምንገናኝ ሰላም ቆዩ።